ጤና ይስጥልን እንኳን ደህና መጣችሁ ዛሬ የመጨረሻውን ክፍል ወይም ክፍል 6 የአማርኛ ትምህርትን ፊደሎችን በተመለከተ እንማራለን በመጀመሪያ እንደውል ጊዜ ሁሉ አስቀድመን ሰላምታ እንማራለን አንድ ሰላምታ በሳምንት አስተማሪዎች ተማሪዎቻችሁን ጤና ይስጥልኝ ልጆች በማለት ሰላምታ ሰጣላችሁ ተማሪዎች ለመምራችሁ አብሮ ይስጥን መምህር በማለት ትመልሳላችሁ ተማሪዎች ለመምራችሁ ጤና ይስጥልን መምህር በማለት ሰላምታ ተጣላችሁ ተማሪዎች አስተማሪዎች ደግሞ ለተማሪዎቻችሁ አብሮ ይስጥን ልጆች በማለት ትመልሳላችሁ በመቀጠል የምንማረው ፊደል ፐን ይሆናል ፊደል ፐ ስንጽፋት ስምን ቁጥር መስላለች ከሱራ ክፍት ምሳሌው ጠበሱ ይሆናል ጠበሱ ጠበሱ በመቀጠል ጠን እንዴት እንጽፋለን የሚለው እናያለን ጠ ጠ ጠ ጠ ጠ ቀደም እንዳልኩት ኦልሞስት 8 ቁጥር ትመስላለች ነገር ግን ከስራ ክፍት ነው ከስራ ክፍት የሆነ 8 ቁጥር ካልአናት ወላይ ደግሞ ጭረት አላት ጠ ጠ ጠ ጠ ጠ ጠ ቀጥሎ ደግሞ የምንመለከተው ፊደል ጸን ይሆናል ፊደል ጸ አንት መስላለች ግን አናቷ ላይ ጥጥያ የላትም ለጸ ምሳሌው ጸናጽል ወስደናል ጸናጽል ጸ ጸናጽል በመቀጠል ጸን እንዴት እንደምንጽፍ እናያለን ጸ ጸ ጸ ጸ ጸ እንዳልኩት 8 ቁጥር ነው መስለው ከሱራ ግን ክፍት ነች ጸ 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 በመቀጠል የምናየው ፊደል ሁለተኛውን ጸ ይሆናል ጸሃዩ ጸ የሚባለው ጸ ምሳሌያችን ጸበል ነው ጸበል ጸ ጸበል በመቀጠል ጸ እንዴት እንደሚጻፍ እናያለን ጸ ጸ ጸ ጸ ጸ ኦልሞስት ዜሮ ትመስላለች ማህሯ ላይ ግን መስመር እናደርግላታለን ጸ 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 በመቀጠል የምናየው ፊደል ፈ ይሆናል ፈ ምሳሌው ፖፕኮርን ወይም ፈንድሻ የምንለው ነው ፈ ፈንድሻ ቀጥሎ ፈ እንዴት እንደሚጻፍ እንመለከታለን ፈ እንዴት እንደሚጻፍ እናያለን ፈ ኦልሞስት ኤል ትመስላለች ነገር ግን ከመሃሏ ክብ ነገር እናደርግበታለን ፈ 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
በመቀጠል የምናየው ፊደል ፐ ይሆናል። ፊደል ፐ ለፊደል ፐ ምሳሌው ፐርሰንት ፐ ፐርሰንት። አሁን ደግሞ ፐ እንዴት እንደሚጻፍ እናያለን። ፐ እንዴት እንደሚጻፍ እናያለን። ፐ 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 የእንግሊዘኛውን ካፒታል ሌተር ቲ ትመስላለች። ፐ ፐ ፐ የመጨረሻው ምሳሌያችን ፊደላችን ዛሬ ቨ ነው። ቨ ምሳሌው ቨርጂኒያ ቨርጂኒያ ቨ ቨርጂኒያ። በመቀጠል ቨ እንዴት ይጻፋል የሚለው እናያለን። ቨ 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 ከበጋ ተራራቢነት አለው በድምጽ ስለሆነ በን ከጻፈን በኋላ ካናቱ ላይ መስመር እናረጋለን ከዛ ቨ ይሆናል ማለት ነው። ቨ ዛሬ ተማርነው ለመከለስ ይላል ዛሬ ተማርነው መከለሳለና አሁን አንደኛ የተማርነው ጠ ጠጠሱ ጠ ጠጠሱ ይሆናል። ሁለተኛ የተማርነው ጸ ጸናጽል ጸ ጸናጽል። ሶስተኛ የተማርነው ጸ ጸበል ጸ ጸበል። አራተኛ የተማርነው ፈ ፈንዲሻ ፈ ፈንዲሻ። አምስተኛ የተማርነው ፐ ፐርሰንት ፐ ፐርሰንት። ስድስተኛ የተማርነው ቨ ቨርጂኒያ ቨ ቨርጂኒያ። በመቀጠል ጥያቄና መልስ ክፍለ ጊዜ አለን። በዚህ ጥያቄና መልስ ጊዜ የተለመደውን ጨዋታ እንጫወታለን። ይህ ምንድነው የሚለውን ጨዋታ እንጫወታለን። እስኪ ይህ ምንድነው ጥያቄ ቁጥር 2 ጥያቄና መልስ ቁጥር 2 የዚህ ስቴት ስም ምን ይባላል? ጥያቄና መልስ ቁጥር 3 ጥያቄና መልስ ቁጥር 3 ይህ ምንድን ነው? ይህ ምንድን ነው? ጥያቄና መልስ ቁጥር 4 ይህ ምንድን ነው?
ጥያቄና መልስ ቁጥር 5 ጥያቄና መልስ ቁጥር 5 ይህ ምንድን ነው? በዚህ ስዕል ምን ታያላችሁ? ምን ሲከናወን ታያላችሁ? በተማርነው መሰረት ስለሆነ ጥያቄው በተማርነው መሰረት መልሱ። ስለተከታተላችሁን እናመሰግናለን። ይህ የመጨረሻችን ጥያቄ ነው። Subscribe, like, and share. Thank you.